ከአዲሷ ሳተላይት መረጃ ለመሸመት የአፍሪካ ሀገራት ካሁኑ እየተሰለፉ ነው። ለውድድር ዩጋንዳ የሄዱ 7 ኤርትራውያን ተጫዋቾች ተሰወሩ። ዳቦ ለመግዛት የወጣችውን ታዳጊ የደፈረው ግለሰብ ፍርዱን ተቀበለ። የኢትዮጵያው የደህንነት መስሪያ ቤት ያልተጠበቀ ለውጥ ሊያደርግ መሆኑን ገለጸ። ሰላም የተወደዳችሁ የፈታ ዴይሊ ተከታታዮች፣ አሁን ያሰማናችሁ ርዕሶች ቀጥሎ በፈጣኗ የትኩስና አዳዲስ መረጃዎች ማዕዳችን የያዝንላችሁን መረጃዎች የሚጠቁሟችሁ ናቸው። ቀጥሎ ሁሉንም እናካፍላችኋለን። ለሴካፋ ውድድር ኡጋንዳ ሄደው የነበሩ 7 ኤርትራውያን ተጫዋቾች ተሰወሩ። ከቀናት በፊት በኡጋንዳ ተካሂዶ ፍጻሜውን ባገኘው የዘንድሮ ሴካፋ ውድድር ላይ ለመካፈል ወደዛው አምርተው ከነበሩት የኤርትራ ብሔራዊ ቡድን አባላት መካከል 7ቱ ወደ ሀገራቸው ምድር እንዳልተመለሱ ነው የተሰማው። የሴካፋ ቃል አቀባይ ሮጀርስ ሙሌንዶዋ ተጫዋቾቹ የጠፉት ውድድራቸውን አጠናቀው ወደ ሀገራቸው ለመመለስ ኢንቴቤ ዓለም አቀፍ አየር ማረፊያ ከደረሱ በኋላ መሆኑን ለቢቢሲ ተናግረዋል። ቃል አቀባዩ ጨምረውም ከዚህ ቀደም የሚጠፉት ከሆቴላቸው ነበር፣ አሁን ግን አየር ማረፊያ ደርሰው ቼክኢን እንደማድረግ መኪና ተከራይተው ከሚጠብቋቸው ጓደኞቻቸው ጋር በመሆን ተሰውረዋል ብለዋል። ኤርትራውያን እግር ኳስ ተጫዋቾች ለውድድር ከሀገራቸው ከወጡ በኋላ የመጥፋታቸው ዜና ይህ የመጀመሪያው አይደለም። ባሳለፍነው ጥቅምት ወር ላይም ከ20 ዓመት በታች የሴካፋ ውድድር ላይ ለመሳተፍ ከሀገራቸው የወጡ 4 ኤርትራውያን ካረፉበት ሆቴል መጥፋታቸው ይታወሳል። የሴካፋው ቃል አቀባይ ሮጀርስ ሙሊንዷ ጥቅምት ወር ላይ 4ቱ ኤርትራውያን እግር ኳሰኞች የጠፉበትን ሁኔታ ሲያስታውሱ በካምፓላ በርካታ ኤርትራውያን አሉ። ኤርትራውያኑ ካሸነፉበት ውድድር በኋላ ሆቴል ድረስ አብሮ በመሄድ ብዙዎች ድጋፋቸውን ሲሰጡ ነበር። ከዛ ተጫዋቾቹ ከደጋፊዎቻቸው ጋር ተቀላቅለው ነው ከሆቴል የወጡት። እኛ የትኛው ተጫዋች የትኛው ደጋፊ መሆኑን መለየት አልቻልም ነበር ይላሉ። የተጫዋቾቹን መጥፋት ሴካፋ ለኡጋንዳ መንግስት፣ ለኡጋንዳ ስፖርት ፌዴሬሽን እና በኡጋንዳ ለኤርትራ ኤምባሲ ማሳወቁን ቃል አቀባዩ ተናግረዋል። 7ቱ ተጫዋቾች ከሆቴል ሳይሆን አየር ማረፊያ ደርሰው ለምን እንደተሰወሩ ሲያስረዱ ከየሀገራቱ ጋብዘን የሴካፋ አዘጋጅ ኮሚቴ አባላት ያደረግናቸው ሰዎች አሉ የሚሉት ቃል አቀባዩ በስም የሚጠቅሷቸውና ከኤርትራ የመጡት ልዑክ የእግር ኳስ ባለሙያ ሳይሆኑ የኤርትራ ከፍተኛ ፖሊስ አባል መሆናቸውን ተረዳን ይላሉ። እኚህ በስም የተጠቀሱት ግለሰብ ተጫዋቾቹ በሚያርፉበት ሆቴል አብረዋቸው ስለነበሩ ተጫዋቾቹ ከሆቴል መሰወር አለመቻላቸውን ተናግረዋል። ውድድሩ እስኪያበቃ ድረስ ከሆቴል መውጣት ያልቻሉት ሲከታተላቸው ስለነበር ነው በማለት ይናገራሉ። ኤርትራውያን ተጫዋቾች ለስፖርታዊ ውድድር ከሀገራቸው በወጡ ቁጥር የመጥፋታቸው ነገር እጅጉን እያሳሰበን ነው የሚሉት ሮጀር ሙሊንዷ ይህ ከኤርትራም አልፎ ለቀጠናው እግር ኳስ አደጋ ነው ይላሉ። እንደ ሴካፋ በኤርትራ እግር ኳስ ላይ ከፍተኛ ፍላጎት አለን። የኤርትራ እግር ኳስ በፍጥነት እያደገ ነው። ከ20 ዓመት የሴካፋ ውድድር ላይ የግማሽ ፍጻሜ ውድድር ሊደረግ በዋዜ ማለት ነው 4ቱ ተጫዋቾች የጠፉት። ከዚያም በኬንያ 1-0 ኤርትራ ተሸነፈች። ልጆቹ ባይጠፉ ኖሮ ውጤቱ ሌላ ሊሆን ይችል ነበር። በአሁኑም የሴካፋ ውድድር የፍጻሜ ተፋላሚዎች ነበሩ። በየጊዜው መጥፋታቸው የኤርትራ መንግስት ከሀገር እንዳይወጡ ያደርጋቸዋል። ይህ ደግሞ የእግር ኳስ ችሎታቸውን እንዳያሳድጉ ያደርጋል በማለት ስጋታቸውን ይገልጻሉ። በየዓመቱ በርካታ ኤርትራውያን ወጣቶች የተሻለ ኑሮን ፍለጋ ከኤርትራ ወጥተው ይሰደዳሉ። 2016 ላይ የወጣ አንድ ሪፖርት እንደሚጠቁመው ከአፍሪካ ሀገራቸውን ጥለው ከሚወጡ ወጣት አፍሪካውያኖች አብዛኞቹ ኤርትራውያን ናቸው። በኤርትራ ውስጥ የፖለቲካ ነጻነትና ማብቂያ የሌለው ብሔራዊ አገልግሎት ከሌሎች ምክንያቶች ጋር ተደማምሮ ወጣቶች ሀገራቸውን ጥለው እንዲሰደዱ እንደሚያደርጋቸው ይነገራል። የኢትዮጵያው የደህንነት መስሪያ ቤት ያልተጠበቀ ለውጥ ሊያደርግ መሆኑን ገለጸ። ብሔራዊ የመረጃና ደህንነት አገልግሎት ስያሜን ብቻ ሳይሆን አሰራሬንም ጭምር በቅርቡ ለውጬ ይቀርባለሁ ማለቱን ያሳወቁት የተቋሙ ዋና ዳይሬክተር አቶ ደመላሽ ገብረ ሚካኤል ናቸው። ለዚህ ደግሞ ረቂቅ አዋጅ መዘጋጀቱንም ገልጸዋል። ረቂቅ አዋጁ የብሔራዊ መረጃና ደህንነት አገልግሎት ስያሜን ወደ ብሔራዊ መረጃ ማዕከል ወይም ኤንአይሲ እንዲሻሻል ይጠይቃል። ረቂቅ አዋጁ ከፖለቲካ ብሔርና ሃይማኖት ጥገኝነት የተላቀቀ ነፃ የመረጃና ደህንነት ተቋም የመፍጠር የማሻሻያ ሥራ አንዱ አካል መሆኑንም ተናግረዋል። ተቋማዊ ማሻሻያውን ተከትሎ የብሔራዊ መረጃና ደህንነት በ10 ዓመት ውስጥ ሊደርስበት የሚችለውን ደረጃ የሚያመላክት የ10 ዓመት ስትራቴጂክ እቅድም ተዘጋጅቷል። በኢትዮጵያ ታሪክ ለመጀመሪያ ጊዜ የየወቅቱን የሀገሪቱን የሽብር ስጋት ደረጃ የሚያሳይ መዘጋጀቱም ተነግሯል።
ተቋሙ ራሱን በሰው ኃይልና ቴክኖሎጂ ከማብቃት አንጻር በዲግሪ ደረጃ የመረጃና ደህንነት ትምህርት ለመስጠት የሚያስችል ዝግጅት ማድረጉንም ዋና ዳይሬክተሩ ጠቅሷል። ዳቦ ለመግዛት የወጣችውን ታዳጊ የደፈረው ግለሰብ ፍርዱን ተቀበለ። ተከሳሽ ዳግም ሚኪ በጉለሌ ክፍለ ከተማ ወረዳ 1 ክልል ልዩ ቦታው አሰሙ ድልድይ ተብሎ ከሚጠራው አካባቢ መጋቢት 13 ቀን 2009 ዓ.ም ከምሽቱ 1 ሰዓት አካባቢ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 620 210 የተመለከተውን በመተላለፍ በፈጸመው 18 ዓመት ባልሞላቸው ልጆች ላይ የሚፈጸም የግብረ ሥጋ ድፍረት በደል ወንጀል ተከሶ ፍርድ ቤት ቀርቧል። የክስ ዝርዝሩ እንደሚያስረዳው የ15 ዓመት ታዳጊ የሆነችው የግል ተበዳይ ከላይ በተጠቀሰው ቀን ከምሽቱ 1 ሰዓት አካባቢ ዳቦ ለመግዛት ከቤት ወጥታ ስትሄድ ተከሳሽ ከኋላ በኩል በመምጣት አፏን አፍኖ በጩቤ በማስፈራራት ወደ ጨለማ ቦታ አስገብቶ አስገድዶ የደፈራትና ክብረ ንጽህናዋን የገረሰሰ በመሆኑ አቃቤ ሕግ ክስ መስርቶበታል። ተከሳሽ ፍርድ ቤት በቀረበ ጊዜ ድርጊቱን አልፈጸምኩም በማለት የእምነት ክህደት ቃሉን የሰጠ በመሆኑ አቃቤ ሕግ የተከሳሽን ጥፋተኝነት ያስረዳሉ ያላቸውን የሰውና የሰነድ ማስረጃዎች በማቅረብ ተከራክሯል። ተከሳሽም በበኩሉ መከላከያ ምስክር ያቀረበ ቢሆንም ድርጊቱን ስላለመፈጸሙ ማስረዳት ባለመቻሉ የግራ ቀኙን ክርክር ሲያዳምጥ የነበረው የፌዴራል መጀመሪያ ደረጃ ፍርድ ቤት ልደታ ምድብ ሰባተኛ ወንጀል ችሎት ህዳር 29 ቀን 2012 ዓ.ም በዋለው ችሎት ተከሳሹ በሰባት ዓመት ጽኑ እስራት እንዲቀጣ መወሰኑን የፌዴራል ጠቅላይ አቃቤ ሕግ አስታውቋል። ከአዲሷ ሳተላይት መረጃ ለመሸመት የአፍሪካ ሀገራት ካሁኑ እየተሰለፉ ነው። ከቀናት በፊት የምድርን አየር ተሰናብታ ህዋ ላይ ቦታዋን የያዘችው የኢትዮጵያ ንብረት የሆነች ሳተላይት ከላይ ሆና ቁልቁል የምትመለከተውን የምድር መረጃ የመላክ ስራዋን ለመጀመር ጊዜ ስጡኝ፣ ቦታውን ልልመደው አላለችም። በሄደች በአጭር ጊዜ ውስጥ መረጃዎችን መላክ የጀመረች ሲሆን አሁን ደግሞ ይህን የምታሰባስበውን መረጃ ለመግዛት ከወዲሁ ከስምንት ያላነሱ የአፍሪካ ሀገሮች ወረፋ መያዛቸውን የተሰማው የኢትዮጵያ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር የሆኑት ዶክተር ሰለሞን እንደገለጹት እስከ ዛሬ ድረስ ኢትዮጵያ እነዚህን መረጃዎች ሳተላይት አምጥቀው ፎቶ ከሚያስነሱ አገሮች ትሸምት ነበር። ዶክተር ሰለሞን የሚያጣቅሱት ከአራት ዓመት በፊት በተሰራ ጥናት መሰረት ኢትዮጵያ በዓመት 250 ሚሊዮን ብር ታወጣ ነበር። ጥናቱ ለደህንነት የሚወጣውንና ዩኒቨርሲቲዎች የሚከፍሉትን አያካትትም። ወጪው ከዓመት ዓመት እንደሚጨምርም ያስረዳሉ። የከተሞች መስፋፋት ኢንቨስትመንቶች እየጨመሩ ሲሄዱም በዛው መጠን የመረጃው አስፈላጊነት ይኖራል፣ የሚወጣው ገንዘብም እንዲሁ። ሳተላይት ማምጠቅ እነዚህን ወጪዎች እንደሚቀንስ ይጠበቃል ነበር ያሉት። አፍሪካ ውስጥ መሰል ሳተላይት ለሌላቸው አገሮች መረጃ መሸጥም ይቻላል። ሳተላይቷ ከመምጠቋ በፊት ከቢቢሲ ጋር ቆይታ አድርገው የነበሩት የኢትዮጵያ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተሩ ትልቅ ቢዝነስ ነው ነበር ያሉት። ዳይሬክተሩ ጨምረውም ሲያስፈልግ መረጃ እንሸጣለን፣ ከኛ የላቀ ቴክኖሎጂ ካላቸው አገሮች ጋርም መረጃ መለዋወጥ ይቻላል በማለት ሳተላይቷ ከገበያ አንጻር ያላትን ጠቀሜታ ገልጸው ነበር። አሁን ታዲያ የዚህች ሳተላይት መምጠቅ እውን ከሆነ በኋላ ኢትዮጵያ የሳተላይት ምስል ሽያጩን በራሷ መመሪያ መሰረት ከገዢ ሀገራት ጋር ውል በመፈጸም መሸጥ እንደምትጀምር የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ይፋ አድርጓል። የሕዝብ እንደራሴዎች ምክር ቤት የሰው ሀብትና ቴክኖሎጂ ቋሚ ኮሚቴ አባላት በኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት የሳተላይቷን ቁጥጥርና መረጃ አሰባሰብ ተመልክተዋል። የቋሚ ኮሚቴው አባላት ለትውልድ የሚተላለፍ አሻራቸውን በማኖራቸው የኢንስቲትዩቱን ሰራተኞች አመስግነዋል። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ኢትዮጵያን ከዘርፉ ተጠቃሚ ለማድረግ ባለብዙ ተልዕኮ የሳተላይት መረጃ መቀበያ ተከላ በቅርቡ እንደሚጠናቀቅ ተናግረዋል። የመቀበያ አንቴናው 50 ሴንቲሜትር የምስል ጥራትና እስከ 5 የሚደርሱ የሳተላይቶችን መረጃ በአንድ ጊዜ መቀበል የሚያስችል ነው። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዳይሬክተር ጀነራል ዶክተር ሰለሞን በላይ ኢትዮጵያ ሳተላይት ባመጠቀች በአራት ቀናት ውስጥ ብቻ 8 የአፍሪካ ሀገራት የሳተላይት ምስል ግዢ ጥያቄ ማቅረባቸውን ተናግረዋል። ኢትዮጵያ ታህሳስ 10 ቀን ያመጠቀቻት ሳተላይት የታሰበላትን ቦታ ይዛ ስራዋን በአግባቡ እየሰራች መሆኑ ተገልጿል። ሳተላይቷ በቀን 14 ጊዜ በተዘጋጀላት ምህዋር እየዞረች መረጃ የምትሰበስብ ሲሆን በቀን 4 ጊዜ ደግሞ የሰበሰበችውን መረጃ የመቀበል ስራ ይሰራል። ከኢኖቬሽንና ቴክኖሎጂ ሚኒስቴር እንደተገኘው መረጃ በቀጣይ የኮሚኒኬሽን ሳተላይት ግንባታ እንደሚጀመር ተገልጿል። በሌላ በኩል በዚሁ በስፔስ ጉዳይ ለኢትዮጵያ ሕፃናት አንድ የምስራች ተሰምቷል። የስፔስ ሳይንስ ከቅድመ መደበኛ ትምህርት ጀምሮ በስርዓተ ትምህርት ሊካተት እንደሆነ የትምህርት ሚኒስቴር ዶክተር ጥላዬ ጌቴ ገልጿል። የትምህርት ዘርፉ ከቅድመ መደበኛ ትምህርት ጀምሮ ትኩረት ሰጥቶ እየሰራባቸው ካሉ የትምህርት መስኮች አንዱ ሳይንስ ነው ብለዋል።
የኢፌድሪ ትምህርት ሚኒስቴር የመጀመሪያ ሩብ ዓመት እቅድ አፈጻጸም ሪፖርት እንደሚያመለክተው የዘጠነኛና አስረኛ ክፍል ከሳይንስ ጋር ተያያዥ ባህሪ ያለው ሂሳብን ጨምሮ ለሳይንስ ትምህርቶች የሥራ ላይ ሥልጠና ሞጁል ተዘጋጅቷል። ለኮሌጅና ዩኒቨርሲቲ መምህራን በማቅረብ የማሻሻያና የማዳበሪያ ሐሳብ እንዲካተቱበት ተደርጓል። ይህን ሞጁልም ከባለድርሻ አካላት ተጨማሪ ግብዓት በማሰባሰብና በማዳበር የማጽደቅ ሥራ የሚሠራ መሆኑንም ሪፖርቱ አመልክቷል። በ2012 ዓ.ም የሚካሄደውን የፈጠራ ሥራ ውድድር በወጥነት ተማሪዎችንና መምህራንን በማወዳደር ዓለም አቀፍ የሳይንስ ቀን ኤግዚቢሽን በማሳየት ለማክበር የሳይንስ የፈጠራ ሥራ ውድድር ማስፈጸሚያ መመሪያ መዘጋጀቱንም ሚኒስትሩ ጠቅሰዋል። ውድ የፈታ ዴይሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ ያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ቸር ቆዩን።